በኢትዮጵያው የፖፕ ኮኮብ ቴዲ አፍሮ አፍቃሪዎቹ ይደሰታሉ ባለስልጣናቱ ይከፋሉ ቴዲ አፍሮ ምናልባት ዛሬ ለኢትዮጵያ የፖፕ ሙዚቃ ትልቁ ኮከብ ነው ከዘፈኖቹ አንዳንዶቹ ደግሞ ታግደዋል ማለት ይቻላል ባለፈው አመት ውስጥ አዘጋጅቶት የነበረው የአልበሙ ማስመረቂያ ዝግጅት ደግሞ በፖሊስ በኃይል እንዲበተን ተደርጓል ዘንድሮ 41 አመቱን የደፈነው ቴዲ ከሰፊው ቤቱ ደጅ ዘና ብሎ በሀገሩ ኢትዮጵያ ሰላምና አንድነት እንዲሰፍን ለማበረታታት ትኩረት ሰጥቶ እንደሚሰራ ይናገራል። አገሪቱ ያለችበት ሁኔታ ትንሽ ከባድ ነው። ቀደም ሲል እኔ ልጅ ሆኜ እንዳንድ ሀገር ነው የኖር ነው ኢትዮጵያ የሚባል ሀገር ነው የምናውቀው። ከዛ በኋላ እንግዲህ ሁላችንም በተወላጅነት ውስጥ ነው የምንጠራውም የምንታወቀው ብሏል ቴዲ አፍሮ ኢትዮጵያን እስካለፈው ነሐሴ ተደንግጎ ወደ ቆየው ላስሮዳት ወደ ዘለቀ የአስቸኳይ ጊዜ ሁኔታ የከተቷት የሰፉ ጸረ መንግስት ተቃውሞዎች ለሁለት አመታት ያህል ሲያተራምሷት ቆይተዋል በመቶዎች የሚቆጠሩ ሰዎች ተገድለዋል በዚህ ሁኔታ ውስጥ ባለፈው ግንቦት ኢትዮጵያ የሚለው የቴዲ አፍሮ አልበም ወጣና የዓለምን የቢልቦርድ የሙዚቃ ሰንጠረዥ ጣሪያ ነካ አንደኛ ሆነ በኢትዮጵያ የመንግስት ራዲዮና ቴሌቪዥን አልተጫወተም አይለቀቅም ብዙ ጊዜ የዘፈኖቹ ግጥሞችና ቪዲዮዎች ንግግር አጫሪዎች ናቸው ላለፉት 26 አመታት ስልጣን ላይ ያለውን የቀድሞ ማርክሲስት ሽምቅ ተዋጊ ቡድን ኢህአዲግን በትችት የሚወርሹ የሚጠርቡ ናቸው የሚሉ ብዙዎች ናቸው በአብዛኛው በአማርኛ የተጻፉና የሚዘመሩትን ብሔራዊ ስሜት ቀስቃሾችና ታሪካዊ ዳራዎችን የሚያጣቅሱትን የቴዲ አፍሮን ቀልብ ሰራቂ ጣመ ዜማዎች የቴዲ አፍቃሪዎች እነተም በፍቅር ይወድቁላቸዋል እኛ ማስተዋወስ ያለብን ያስረከቡን ነው ይሄን እኮ አገር ያስረከቡን እነሱ ብዙ ሰዎች አሉ እነሱ መረሳት የለባቸውም ነው የሚለው እንዳዳሙት እሱ ተቋሙን የማይታገሱት ባለስልጣናት ግን በጥርጣሬ ያዩታል ቴዲ በሙሉ ስሙ ቴድሮስ ካሳሁን ለመጀመሪያ ጊዜ ከባለስልጣናቱ ጋር መቃቃር ውስጥ የገባው በውከት ከተዋጠውና ተቃዋሚዎች ተጭበርብረዋል ከሚሉት የ1997 ዓመተ ምህረት ምርጫ ጥቂት ቀደም ብሎ ያስተሰርያል የሚለውን አልበም ያወጣ ጊዜ ነበር። ያዘፈን እስከ 1967 ዓመተ ምህረት ስልጣን ላይ ለነበሩት ቀዳማዊ ኃይለ ሥላሴ መታሰቢያ የተዘመረ ሲሆን ጃ ያስተሰርያል ተብሎ የተሰየመው መንግስቱ መሻሻልና ለውጥን ያመጣ እንደሆነ የሚጠይቀው ነጠላ ዜማ ፈጥኖ የተቃውሞ ስሜት ማንጎራጎሪያ ሆነ። ቴዲ ሰው በመኪና ገሽተ አምልጣሃል የሚል ክስ ተመስርቶበት ከአንድ አመት ለሚበልጥ ጊዜ እስር ቤት ውስጥ አሳልፏል። የቴዲ አፍሮ አፍቃሪዎች ያንን ክስና እስራት የሐሰት በፖለቲካ ምክንያት የተወጠነጠነ እንደነበር ነው የሚናገሩት። አደጋው ደረሰ በተባለበት ቀን ሀገር ውስጥ እንኳን እንዳልነበረ ጉዳቱን እንዳላደረሰ በመግለጽ ራሱም ቴዲ ይከራከራል። ምንም እንኳን የቴዲ ዘፈኖች በየመዝናኛውና በየህዝብ ማመላለሻው ውስጥ በአደባባይ ቢሰሙም ብዙዎች ግን ዛሬም ቢሆን ጃ ያስተሰርያል የሚለውን ዘፈኑን እንዲህ በያገኙበት ከማንጎራጎር መቆጠብን ሲመርጡ ይስተዋላሉ። በመንግስቱ ላይ አንዳች አይነት ቅስቀሳ ያካሄዱ ናቸው ተብለው መጠርጠርን ይፈራሉ። በ2004 ዓመተ ምህረት ቴዲ ጥቁር ሰው የሚለው አልበሙ በ19ኛው መቶ ክፍለ ዘመን መገባደጃ ላይ በጣሊያን ቅኝ ገዢ ወራሪዎች ላይ ድልን ለተቀዳጁትና በኢትዮጵያ ታሪክ ውስጥ ጉልህ ስፍራን ላስመዘገቡት ለዳግማዊ ምኒልክ የተዘመረ ነበር። በሌላ በኩል ግን ጥቁር ሰው የኦሮሚያን ክልል እጅግ በበረታ ኃይል ከኢትዮጵያ ግዛት ጋር ቀላቅሏል ተብለው የሚወቀሱትን አጼ ምኒልክ ዳግማዊን
የሚያገን በመሆኑ ምክንያት በቅሬታ ያዩት ብዙዎች ነበሩ። የዚያ ቅሬታ መብዛት የቴዲን የሙዚቃ ድግሶች ስፖንሰር ለማድረግ ቃል ገብቶ የነበረውና ኦሮሚያ ክልል ውስጥ ብዙ ደንበኛ ያለውን ሄንከን ኩባንያን ወደኋላ እንዲያፈገፍግ አስገድዶታል። ቴዲ ግን በዚህ ምክንያት ወደኋላ አላለም። ባለፉት የኢትዮጵያ ነገስታትና በሀገሪቱ ታሪክ ላይ ቅሬታ ያላቸው ሰዎች ሊኖሩ ይችላሉ። ሐሳባቸውን ባከብርላቸውም እነርሱ የኔን ሐሳብ መውደድ ወይም መጥላታቸው ግን እውነቱን አይለውጠውም ብሏል ቴዲ። የሚገርመው ግን የቴዲ አፍሮ ዘፈኖች እንዲህ እንዲያበቡ ያገዘው የምሽት ህይወት ተገድቦ የነበረበትን የደርግ ስርዓት ያስወገደው ኢህአዲግ ወደ ስልጣን መዝለቅ ነው። አንዳንድ ሙዚቀኞች ነባር ወደሆኑ የጃዝና የሮክ ስልቶች መመለስን ሲመርጡ፣ ቴዲ ግን የስራዎቹን ማዕከል ብሔራዊ ስሜት ላይ አድርጎ ራሱን ከሌሎች ለየ። ቴዲ በግነቱ የመጀመሪያ ዓመታት በኢትዮጵያውያን ዘንድ እንደ ነውር የሚቆጠር በልጃገረዶች ጡት ላይ ይፈርማል ተብሎ የተናፈሰበት ኖሬ ሲያስተባብል፣ እኔ እንደ አንድ ኢትዮጵያዊ እንዲህ አይነት አድራጎት ልፈጽም አልችልም ማለቱ በራሱ በመላ ሀገሪቱ በብዙዎች ዘንድ የሰፋ አድናቆትን ክብርን አትርፎለታል። ዘፈኖቹ በሙስሊሞችና በክርስቲያኖች መካከል በመፈቃቀር አብሮ መኖርን የሚያበረታቱ ለሀገር የሚጠቅም አንዳሽ ነገር ሳይዙ ወደ ሀገራቸው በሚመለሱ ውጭ የቆዩ ኢትዮጵያውያን ላይ የሚሳለቁ ናቸው። ቴዲ የሚለውን የሚያደርግ የሚሰብከውን የሚኖር ሰው ነው ብሏል አዲስ አበባ ውስጥ የሚሰራጨው አፍሮ ኤፍኤም ፕሮግራም ማኔጀር ኢዩኤል ሰለሞን። ባለስልጣናቱ ግን የቴዲ ዝግጅቶች አደባባይ ላይ ይወጡ ዘንድ አንዳችም ድጋፍ የመስጠት ፍላጎትና አዝማሚያ አይታይባቸውም። ቴዲ አልበሙን ለማስመረቅ አዘጋጅቶት የነበረው መድረክ ፖሊስ መበተኑ ብቻ ሳይሆን ለኢትዮጵያ ዘመን መለወጫ ሊያደርግ የነበረው ኮንሰርት ፍቃድ ሳይሰጠው ቀርቷል። አሁን ታሳስ መጨረሻ ላይ ለዘንድሮ ገና የሙዚቃ ድግስ ለማቅረብ አቅዶ እስካሁን ፍቃድ እየጠበቀ ነው። እንዲያም ሆኖ ግን ለኢትዮጵያ መልካሙን ለመሻት ሙዚቃን እንዳይጠቀም የሚጣልበት ክልከላ ወይም ስሜቱን ለመጉዳት የሚደረግበት ሙከራ ሊጎዳ ወይም ጽናቱን ሊሸረሽርበት እንደማይችል ይናገራል። ይሁን እንጂ ሙዚቃውን ይበልጥ ለማስፋትና ለማውጣት ያለው ቅድ መንግስቱን ይበልጥ እያናደደው ሊሄድ የሚችል ይመስላል። ቴዲ አስመራ ሄዶ የመዝፈን ሐሳብ እንዳለው እየተናገረ ነው። የርሱ እዚያ ሄዶ መጫወት በሁለቱ ሀገሮች መካከል ያለውን ግንኙነት ወደ መሻሻል ሊወስድ ይችላል የሚል እምነት አለው። እኛ ያለፈውን ትውልድ የማስታረቅ ስራ ነው እኛ ተግባር። ቀጥሉት ልጆች ከዛ ችግር ማለፍ አለባቸው ብያም። ያለፈው ችግር ለእኛ መመድረስ የለበት። እኛ ደግሞ የራሳችን እድል ሊሰጠን ተንፍሰነዋል። የሴድ ባሬ ጎማ አሁን ተንፍሰዋል። በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችንም ለት ለመናገር አድካሚ ነበር። ትንሽ የእንቅልፍ ማጣት ችግር እና የአመጋገብ ችግር ነበረብኝ። አሁን ግን በቂ ረፍት እያደረኩ እየተስተካከለ ነው። አሁን ተንፍሷል። አስተንፍሰነዋል። የሴድ ባሬ ጎማ አሁን ተንፍሷል። በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችንም ለት ለመናገር አድካሚ ነበር። ትንሽ የእንቅልፍ ማጣት ችግር እና የአመጋገብ ችግር ነበረብኝ። አሁን ግን በቂ ረፍት እያደረኩ እየተስተካከለ ነው። አሁን ተንፍሷል። አስተንፍሰነዋል። የሴድ ባሬ ጎማ አሁን ተንፍሷል። በዚህ በምዕራብ በኩል ያበጠ ጎማ አለ። ሁላችንም ለት ለመናገር አድካሚ ነበር። ትንሽ የእንቅልፍ ማጣት ችግር እና የአመጋገብ ችግር ነበረብኝ። አሁን ግን በቂ ረፍት እያደረኩ እየተስተካከለ ነው። አሁን ተንፍሷል።